ይህ የሃሽታግ መረጃ ፕሮግራማችን ነው እንደሚታወቀው በሃሽታግ መረጃ ፕሮግራማችን ቆየት ያሉና አዳዲስ መረጃዎችን ወደ እናንተ እያደረስ እንገኛለን ዛሬ ደግሞ በስልጣን ላይ ያሉ ህይወታቸው ያለፉ የአፍሪካ መሪዎችን ቃኝ። በሰባሰባት ዓመታቸው ከዚህ ዓለም የተለዩት ሚሼል ሳታ በምን በሽታ እንደሞቱ በግልጽ አልተነገረም ሳታ በጎርጎሳዊው 2014 ዓም እንግሊዝ ውስጥ ነው ያረፉት በጎርጎሳዊው 2011 ዓ ም በዛምቢያ ውስጥ ምርጫ ከተካሄደ በኋላ የሳታ ጤንነት አሳሳቢ ደረጃ ላይ መሆኑ ይወራ ነበር ሳታ በአገሪ ለሀገሪቱ መድረኮች ሁሉ ለህዝብ ባለመታየታቸው የሀገሪቱ ማህበረሰብ ስጋት ላይ ወድቆ ነበር ቃል አቀባያቸውን በበኩላቸው ለተደጋጋሚ ጊዜ ወደ መድረክ እየቀረቡ ሳታ በጥሩ ጤና ላይ እንደሚገኙ ይገልጹ ነበር ጠቅላይ ሚኒስትር መለስ ዜናዊ በጎርጎሳዊው 2012 ዓ ም ነሐሴ ወር ቤልጅየም ውስጥ ነው ያረፉት መለስ ዜናዊ ኢትዮጵያን ለ21 ዓመታት መርተዋል መለስ ከጎርጎሳዊ 1991 ዓ ም እስከ 1995 ዓ ም የኢትዮጵያ ፕሬዝዳንት ነበሩ ከጎርጎሳዊ 1995 ዓ እስከ 2012 ዓ ም ድረስ በ ጠቅላይ ሚኒስትርነት አገልግለዋል መለስ ዜናዊ በኢትዮጵያ መድበለ ፓርቲ ስርዓትን በማስተዋወቃቸው ይታወቃሉ ከዚህ ሌላ መለስ በአገሪቱ ሰላማዊ የኦሮሞ ተቃውሞን በኃይል በመደፈለቃቸው ይታወሳሉ የጋናው ፕሬዚዳንት ጆን ሚልስ ከዚህ ዓለም የተለዩትን በጎርጎሳዊ 2012 ዓ ም ነው በ208 ዓ ምት በጋና የተካሄደውን ፕሬዚዳንታዊ ምርጫ ያሸነፉት ጆናታ ሚልስ በልብ መታወክና ደም ግፊት እንዲሁም የሳምባ ነቀርሳ በሽታ ነው በ69 ዓመታቸው የሞቱት አታ በጋና ሰፊ ኢኮኖሚያዊና ማህበራዊ ተአድሶ ማካሄዳቸው በሀገራቸውም ሆነ በአለም አቀፍ ደረጃ ከፍተኛ ውደሳን ተችረዋል የማላዊው ፕሬዝዳንት ቢንጎዋ ሙታሪካ የሞቱት በጎርጎሳዊ 2012 ዓ.ም ም መያዝያ ውስጥ ነው በ78 ዓመታቸው በድንገተኛ የልበመም ከዚህ ዓለም የተለዩት ሙታሪካ ማላዊን ለ8 ዓመታት በፕሬዝዳንትነት አገልግለዋል ሙታሪካ በስልጣን ዘመናቸው በአገሪቱ ስኬታማ የነበረ የምግብና እርሻ ፖሊስ ፖለቲካን አራምደዋል ሙታሪካ የነበራቸውን ጥሩ ስም ያጎደፉት 13 ሚሊዮን ሮን አውጥተው የግል ልጀት አውሮፕላንን በመግዛታቸው ነበር የጊኒ ቢሳው ፕሬዝዳንት ማላም ባቺሳና በጎርጎሳዊ 2012 ዓ ም በስልጣን ላይ ሳሉ ከዚያ ዓለም በሞት የተለዩት አራተኛው ፕሬዝዳንት ናቸው ከአራት ዓመት የስልጣን ዘመን በኋላ በ64 ዓመታቸው ፓሪስ ውስጥ የሞቱት ማላም ባቺሳና በስኳር በሽታ ይሰቃዩ ነበር በስልጣን ዘመን ላይ ሳሉ በተለያዩ በሽታዎች ይሰቃዩ ስለነበር ለተደጋጋሚ ጊዜ ሆስፒታል ይመላለሱ ነበር ራሳቸውን የሊቢያ አብዮታዊ መሪ ሲሉ ይጠሩ የነበሩት ሙሐሙር ኤልጋዳፊ ስልጣን ላይ ሳሉ በ69 ዓመታቸው ወደ ሊቢያዋ ከተማ ሲርት ሽሽት ላይ ሳሉ ነው በአማጽያን የተገደሉት ጋዳፊ የሊቢያን በትረ ስልጣን ለ42 ዓመታት ተቆናጥተው ገዝተዋል በጎርጎሳዊው 1969 ዓ ም ወደ ስልጣን የመጡት የሊቢያዊ የንጉሠ ነገሥት መንግሥት ከስልጣን ገልብጠው ነው በጎርጎሳዊው 2011 ዓ ም ሃግ ኔዘርላንድ በሚገኘው ዓለም አቀፍ የጦር ወንጀለኞች መዳኛ ፍርድ ቤት ጋዳፊ በሰው ልጆች ላይ ፈጸሙት ባለ ወንጀል እንዲያዙ የእስር ማዘዣ ቆርጦባቸው የነበረው የናይጄሪያው ፕሬዚዳንት ኡመር ሙሳ ያር አድዋ በጎርጎ ጎሳዊ 2011 ዓ.ም. በ58 ዓመታቸው በልብ መም ከዚህ ዓለም በሞት ተለይተዋል። ዑመር ሙሳ በስልጣን ላይ ለ ዓመታት ብቻ ነው የቆዩት በአገሪቱ በተካሄደው ፕሬዝዳንታዊ የምረጡኝ ዘመቻ ወቅትም ብዙ ያልታዩት ሟቹ ፕሬዝዳንት ምርጫውን ካሸነፉ በኋላ በጎርጎሳዊ 2007 ዓ.ም. ምረት ሚያዚያ ወላ እጅግ ፈጣን በሚባል ሁኔታ የጤንነታቸው ይዞታ አሽቆልቁሎ ነበር የጊኒ ቢሳው ፕሬዝዳንት ጆዋው ቤርናንዶ ቬራ የ69 ዓመታቸው በጎርጎሳዊ 2009 ዓ.ም. ምረት አገራቸው ውስጥ በወታደሮች ተገለውን የሞቱት የጊኒ ቢሳውን በትረስልጣን ለ31 ዓመታት ተቆናጥጠ የቆዩት ፕሬዚዳንት ዩዋው ቤርናንዶ ቬራ በጎርጎሳዊ 1978 ዓ ም ጠቅላይ ሚኒስትር ሆነው ተመርጠው ለ19 ዓመታት ስልጣን ላይ ቆይተዋል ቆየት ብሎም የፕሬዝዳንትነቱን ስልጣን ጨበጡ ቬራ በአገሪቱ የእርስ በርስ ጦርነት በመከሰቱ በጎርጎሳዊው 1999 ዓ ም ወደ ፖርቹጋል ተሰደዱ ከስደት መልስ ዩዋው ቤርናንዶ ቬራ በጎርጎሳዊ 205 ዓ ዳግም ፕሬዝዳንት ሆነው ተመርጠው ነበር በአንጀት ነቀርሳ በሽታ ሲሰቃዩ የነበሩት የገዋቡኑ ፕሬዝዳን ፕሬዚዳንት ኦማር ቦንጎ በ72 አመታቸው በጉርጎሳዊ 2009 ዓ.ም ተመረጥ ስፔን ውስጥ ያረፉት ለ42 ዓመታት ጋቦንን በፕሬዝዳንትነት የመሩት ኦማር ቦንጎ በአለማችን ለረጅም ጊዜ መንበረ ስልጣን ተቆጣጥሮ የቆዩ ያለማችን የመጀመሪያው ፕሬዝዳንት ናቸው ኦማር ቦንጎ ከፍተኛ ሙስና በመብላትም የሚታወቁ ናቸው በተፈጥሮ ነዳይ ዘይት ሀብት የበለጸገችው ጋቦን ማበረሰቧ በድህነት ሲማቀቅ ቦንጎ እጅግ ከፍተኛ ሀብትም ያካበቱ ነበሩ ከ24 ዓመት የስልጣን ዘመን በኋላ በሞት የተለዩት የ74 ዓመቱ የጊኒ ፕሬዚዳንት ፕሬዝዳንት ላንሳና ኮንቴ ለረጅም ጊዜ የልብና የስኳር በሽታ ታማሚ ነበሩ ከጎርጎሳዊው መያዝ 1984 እስከ 208 ዓ ም ድረስ ጊኒን በፕሬዝዳንትነት የመሩት አላሳና ኮንቴ ጊኒ ከፈረንሳይ ቅኝ ግዛት ከተላቀቀች በኋላ ሁለተኛው ፕሬዝዳንት ናቸው ሶስት ጊዜ የፕሬዝዳንት ምርጫን ያሸነፉት ኮንቴ ብዙ አይነት በሽታዎች በመታወካቸውም ለተደጋጋሚ ጊዜ ለህክምና ወደ ውጭ ሀገር ይጓዙ ነበር የዘገባው ምንጭ ቤሌ ነው